ገን ከለዋገና ማገን ወደዳና ቤት ዲፋቴን ምሁን ይመሳል ወሪ ገን ሙጃሃነ ቲንጋብ ተወረ ዘመን ይመጡ አደ ዘመን ይመጡ አባ ዘመን ይመጡ አካካዩ ዘመን ይመጡ ወሲለ ዘመን ይመጡ የሱ መሳይ ይመጡ አዳዳ ሳይ ይመጡ ወቆሌ ሰሳይ ይመጡ ወቆሌ ሰከነ ይመጡ አደ ከነ ይመጡ አባ ከነ ይመጡ ወሪ ሁኒ ሙጃሃነ ከሌ ዮጋብ ሴራ ሆዳቱ ቱማጨፈቱ ይራውላ ወራኒ ሩፌ ወራኒ ሩፌ ጀሚ ሩፌ ሙባኒ ሩፌ አናናየቱ ሩፌ ፈሶን ሩፌ ሴሪ ኦሮሞ ዲያቴ ወራኒ ዲያቴ ናምኒ ከናዲጌ ወራኒ ዱጋዴ ጃንጉ የሱመ ወረከናት አጋጋዩ ወረከናት ወረዘነኒ ማት ምንዱ ዲባታ ከለ ሰጂላ ካለቻባታኒ ዲባቹ ካቹ ባታኒ ዲባቹ ካምሜ ባታኒ ዲባቹ ሴራ ሆዳና ለ ሰጂላ ಸಿಂಗೈ ታያለጉድ ይሄ አባት የጋሽ ረጋሳ መሬት አይደል እንዴ? ይሄ ሁሉ ዳስኬት መጣ። እኔ ምን አቃለሁ? ከቅርብ ጊዜ ወዲህ ይሄው ብዙ ጸጉረ ልውጥ ሰዎች አያለሁ። የጉርሙ ሰዎች ናቸው አሉ። ጉርሙ? አዎ፣ ይሄው ይፈልጣሉ፣ ዳስ ይሰራሉ። ምን እንደሆነ አልገባኝ። አንተ እንዴት ደረስክበት እዚህ ጋር? እኔማ አንድ ሌላ ጊዜ ታች ሰፈር ሄጄ ወሬን ሰልቃለሁ ብዬ ሳልፍ ይሄን ጉዳዩ ዴ ደግሞ እኮ በላይ በኩልም ማለፍ አይቻልም አሉ። ጠባቂዎች መድበዋል። ምን ምን አትበለኝ፣ አታይም እንዴ? አንተ ና ና ና፣ በዛ በኩል በዚህ በኩል ጠባቂ አለ እያልኩ ለቀቁት። ጉርሙ አዞን ነው ወንጀለኛ እንዳትሆን እየጠበቅኩ ነው ብለዋል በሉት። ደግሞ የአባቴ መሬት ላይ ምን እያደረጋችሁ እንዳለ አይቻልም። እርግጠኛ የሆንኩ ቀን ያበቃልሃል በሉት።
ዋኩማ ሳሚ ዛሬ በቴሌቪዥን ታያለሽ እንድታዩ ታች ሰፈር ላሉት ልጆችም ሄዳችሁ ንገሯቸው እንድታዩ እሺ በቴሌቪዥን ቻው ደህና ዋሉ እንዴት አላችሁ ማማ አዩ ማደው ዛሬ በቴሌቪዥን ታያለሽ ሁላችሁም እንድታዩ እሺ ደህና ዋሉ ሃሺ ድረቲ ወይ ቦሴ ስፈልግህ አገኘው ምን ነው በሰላም ዛሬ በቴሌቪዥን ታያለው እንድታይኝ እሺ በየትኛው ቴሌቪዥን አንተ ደግሞ ስንት አይነት ቴሌቪዥን አለ አሃ በሁሉም ልትበተኝ አረ ተው ቦሴ ሁሌ ቀን እንዳይሰለችን አሃ አባታ ትንሽ እኮ አሳዝኖኝ ነው እሺ ባለፈው የተቀረሽው ነው ነኝ አስታውስክ ባለፈው መተህ ቀረጽክ ዛሬ እኮ ጋዜጠኛው አደውላልኝ አቀናብረን ስለጨረስን ዛሬ ይለቀቃል ለሁሉም ሰው ተናገሪና እብታለች ታዲያ እኔ ቀድሜ አቀናባብሬ ለሁሉም ለሰፈሩ ሰው ነግሬ ለኔ አረተቦሴ ሁሌ ቀልድ የሞኝ ለቅሶ መልሶ መላልሶ የሚባል ነገር ይሆንብሻል ብዬ እኮ ነው በልሻው እኔ ልሂድ በቃ እንዳትረሳሺ ገና ከረሜላሽ መጥተሽ ታጨርሺ በቴሌቪዥን ልትታይ ነው እ ታይ ቀስ ብለሽ ደግ ታይ እኔ እዚህ ሶፊት ይገርፈኛል አንቺ በቴሌቪዥን ትታያለሽ ተጉርሞ ከኛው በልተ ከኛው ጠጥተ ከኛው አድገ ስተውዘብኛው ግፋው ነበም ወሬንት ተዝም ብለ ፈርምና ብሩን ሰድ የገንዘብ እኮ ነገ ያልቃል ይወቼ መብላስ አድጋቸው ነው የወረስኩት ካባቴ ነው ማወርሳቸውም ለልጆቼ ነው እሱ እኛን አያገባንም ጉርሙ መሬቱ ፈልጎታል ፈርመ በጽባይ ስጥል ዋክ ጉርሞ የመንደር እኮ ከነጋሽ ረጋሳው እኮ ለኮ በጉድፈቻ አሳድጓል ትፈርማለ ወይስ አፈርም ገዘቡን ወረቀቱን እስተው እዚህ መንደር ውስጥ የምትኖሩ ሰዎች አንድ ልታቁት የሚገባ ነገር አለ። እዚህ መንደር ውስጥ የመኖር መብት ብቻ ነው ያላችሁ። ያ መብት እኔ በቃ ስል ያበቃል። ይህን ያልኩን ሂድና ለመንደሩ ሰው ሁሉ ነገር እንደግናችሁ ዛሬ በቴሌቪዥን ታያለው እሺ ሁላችሁም እንድታዩ እንዴት አልክ ታጅምቱ እንዴት ነህ አለው ዛሬ መስከረም ዛሬ በቴሌቪዥን ታያለው እሺ እንድታዩ አሃ ባለፈው የተቀረጸው አዎ አስታውስ አዎ ዛሬ ስለሚለቀቅ እንድታዩ መልካም ቀን እንዴት አልሽ ማዬ የኔ ቆንጆ እንዴ ደስ ሲልሽ ማየት ነው ፈልገው ድምቅ ብለሻል አዎ ማዬ ለሁሉም የሰፈሩ ሰው ሂጅ ተናግሬያለሁ ጎሽ ይጂና ላቶ ረጋሳም ነገር እዚህ ስብስብ ብለን እንድናይሽ እኔ ቆንጆ ነይ ነይ ቆይ ለምን ሳቾን ከመናስለፋቾ ዘው ይደናን ነይ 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 ነጥ ላይ ናምጪ እሺ ማይ እንዴ እንደዚህ እጭብ ብላችሁ ለታዩ ተዘጋጃችሁት የግሬቲ ውድድር ብቻ እንደው? አዎ ነው። ምን ይሁን? እንዴ አሁን ምን ነው አቀለልከው እንደዚህ? ምን ውድድሩ እዚሁኛ ሰፈር አይደል የተካሄደው?
ነው ተቀናብሮ ሲልኩላችሁ አዲስ ሆነባችሁ ነው? ቢሆንም በቴሌቪዥን መታየት እኮ ትልቅ ነገር ነው። ይልቅ የኔ አይተኩስ ወሬ አለኝ። እኔ በቴሌቪዥን ስለታየው ተናደህ ነው አይደል? የኔ ወሬ ከተማ ተቀናብሮ ስላልተናከ ሰለቻችሁ ማለት ነው? ኧረ እባክህ ስለመድኃኒዓለም ተነሻጭ እንጂ የሚበላስጭ ውስጥ አፉን ቢይዝልን። እኔ አራበኝም። ያጃራ ነበረ ምንም ሳይል የኔ ወሬ የሚያዳምጥ። እሱ ሰፊ ይወዳሉ ያንተ ወሬ የሚያስቀምጥበት። ምን ነው የእናንተስ ጠበበ? ዶኒበት እባክህ እስኪ ዝም በል። የዱሬቲ ውድድር እኮ ትዝታ ሆኗል። ይልቅ የኔን ትኩስ ወሬ ብታዳምጡ አይሻልም? አንፈልግ። በገጠር የሚኖሩ ወጣት ልጃገረዶች ስለሚኖሩበት ባህል፣ ስለሚኖሩበት አካባቢ፣ ስለሚኖሩበት ማህበረሰብ ምን ያህል ያውቃሉ የሚል መርሃ ግብር እንደሚዘጋጅ ታውቃላችሁ። የእኛም መንደር የዚህ ዙር አዘጋጅ በመሆኗ ደስታ ተሰምቶናል። ይሄ ደግሞ ብርቅ አረገው እንዴ? እንደ ኦሎምፒክ ኦሎምፒክን ቀላል ነገር ማድረግ ነው እንዴ? በየአራት ዓመቱ ኢትዮጵያ ባንዲራ የሚውለበለብበት መድረክ ነው እኮ። አንተ አላየሃትም እንዴ ደራርቱን? አላየሃትም እንዴ ጥሩነሽን እጅጋየሁን? አላየሃትም እንዴ መሰረት ደፋር? እንዴ ብርቅ አይደለም ብርቅ ነው እንጂ እንኳን የዱሬቲ ወሬ ኦሎምፒክ ውድድርም ውሎ አድሮ ሲያዩት ተራ መጋጋጥና መላላጥ ነው ይመስለኝ። ያው ለአንተ ተራ ነው፣ ለእኛ ግን የድላችንን ውጤት የምናስመዘግብበት ይኸውልህ እንደ ዱሬቲ አይነቶቹ የሚመለመሉበት ጀግና የሚመለበልበት መድረክ ነው። አይ መንደር ለመንደር እየሮጡ ወሬ ማቀባበል መስሏል። ይሄ ነው መጣች መጣጫ ሀይ መስላ ወጣች። ውቧና ጥንታዊቷ ኦሮሚያ ለህዝቦቿና ለነዋሪዎቿ ምቹና ሰላማዊ እንደሆነች የቆየች ምድር ናት። ሰጌን ያበሳ ግሩም እንዴት ነህ? ምን አዲስ ነገር አለ? አዲስ ነገርማ ዱሬቲ ነች። በቴሌቪዥን እየታየች ነው። ምን? ለምንድን ነው የምትታየው? እሺ መጣሁ። በቀል መጣ? ስመጣ ግን አንድም ሰው ቤትሽ ውስጥ እንዳላይ፣ ምንም መጠጥ የሚጠጣ ሰው ማየት አልፈልግም። ያዲጋ ኒድ በጣም አስደናቂው ነገር ደግሞ የጉዲፈቻ ልማዳችን ነው። ዘር ብሔር ሳይለዩ ነጭ ከጥቁር ሳይከፋፍሉ የሌሎች ሰዎች ልጆችን እንደ ራሳቸው ልጆች አድርገው እንደውም ከራሳቸው ልጆች በበለጠ ያሳድጓቸዋል ማለት ነው። በዚህም ከዓለም ሕዝቦች ሁሉ የተለየ ያደርጋቸዋል። እንዲሁም ከራሳቸው ልጆች እኩል የሀብታቸው ተካፋይ እንዲሆኑ ያደርጓቸዋል ማለት ነው። ቀቤ ጠባ ባጤ ቅጣ ጨባ ባጤ ርጌሳ ፍጫጩ ባጤ ጉለ ስንት ባሴ ኢልሞ ጠባ ኢልሞ ናኬና አተስ ሞ ኢልሞ ጠባ ኑ ከደልቴ ጉለ ቀበቴ ባገዳ ቀበቴ ንትስ ይኬኒን ቀቤ ጠባ ባጤ ቅጣ ጨባ ባጤ ርጌሳ ፍጫጩ ባጤ ጉለ ስንት ባሴ ኢልሞ ጠባ ኢልሞ ናኬና ኢልሞ ዋቀዩ ኑ ኬኒን ንትስ ሞ ባገዳ ፌ ጃርሰባሴ ሲኬኒን ቀቤ ጠባ ባጤ ቅጣ ጨባ ባጤ ርጌሳ ፍጫጩ ባጤ ጉለ ስንት ባሴ ኢልሞ ጠባ ኢልሞ ናኬና ኢልሞ ዋቀዩ ኬኒን ጉለንት ባፍቴ ንትስ ሲኬኒን ቀቤ ጠባ ባጤ ቅጣ ጨባ ባጤ ርጌሳ ፍጫጩ ባጤ ጉለ ስንት ባሴ ኢልሞ ጠባ ኢልሞ ናኬና ኢልሞ ዋቀኑ ኬኒን ንትስ ሲኬኒን አባ ገዳ ጉለንት ባስቴ
safun ka wagati ilma wagan na makenna intala wagan na makenna gude da dabe gudi fatel mi kun ilma sati warri kenne mucha hana tingab mucha warra sanani matu ada sanani matu abba sanani matu akaka yu sanani matu wasila sanani matu yesu masaini matu adada saini matu ubole sa saini matu ubole sa kana imata ada kana imata abba kana imata warri kuni mucha hana kenne yogabe sera hodatu tuma chafetu irraola warani dufe jammi dufe ubani dufe anana yetun dufe bason dufe seri oromo diate warani diate namni kana dige warani duka dema mujanku yesu ma warakanati akakayu warakanati warazanani matu limi gudifata kale sajira kallacha batani gudifachuni chaachu batani gudifachuni challe batani gudifachuni sera hodana berajira tuma chaferajira dugatu ke udise warakende kana wangdaken ilmi sani niqet tafemmi damin qel sani midamin sani sani midamin warri mucha kana fudate ijarra hafan arrabarra hafan mujan kuna kakayu achittaw ababayu achittaw sari insana gato tumne sera alange wagangesu tuma waganangattu seri uchafenangattu singai akana angese nagan si ado jeni kotuga kotuga duve akate dufte nagenya do aru ela ijole kana wa agudis agudis warake nefis wa agudis warre gudde fate nagata ata የሴቶችን እኩልነት ከዓለም በመቅደም ባህረ ሲንቄ በኩል የሴቶችን እኩልነት ለዓለም አበርክተዋል በዚህም ቀዳሚነታቸውን ተመልክተናል ይው የምታቀው ነገር እኮ ነው አውሪ ብለው ያወዳደሩት ይው ልቦሲ እንደዚህ አይነት ቦታ ላይ ስትቀርብ የምታቀው ሁሉ ያብሮ ሄኖረው ነገር ሁሉ እንዳዲስ ይሆንባል አፍን ተዋተዋል እኮ ብቻ የሚከብድ ነገር አለው ዝማቴው ይው ለከበሮ በሰው ጃምር ሲይዙት ያደናግር ማለት አሁን ያለችው ነው ውድድሩ እኮ ማውራት መሆኑን ባቅኖሩ እኔ ራሴ ወደድር ነበር ምንም አተጠራጠረ የዛን ግዜ ይኸውልህ እኛ ሁሉ ባንዲራም እናው ለበለበው ባንተ እንደሆነ እርግጠኞች ነን አሁን እንይበት ባክህ እንይበትና ደስታችንን ደስታ እናርገው የልጃችንን ድል እንመልከትበት ኦሮሚያ ተዝቆ የማያልቀው ሀብቷ በታዋቂ ሰዓሌ ተሳለ የሚመስለው ውብ መልካ ምድሯ ሚገርም ነው ዱሬቲ እንደዚህ ቆንጆ ነች እንዴ አስቀያሚ ተመስለኝ ነበርኩ ዱሬቲ ድሮም ቆንጆ ነች ያትስቲ ምን ይወጣላታ ኦዳለኛ የፍትህ ያንድነትና የኩልነት መገለጫችን ነው ኦዳ ለተበደለ ፍትህ የምንሰጥበት ያጋጠሙንን ችግሮች ተወያይተን የምንፈታበት እንዲሁም ደስታችንን የምንገልጽበት ስፍራ ነው። አሁን አሁንማ የኦሮሚያ መሬት እህል ከመስጠት ለንሳት ተስማሚ ከመሆን በዘለለ የማዕድናት መገኛ ሆናለች። አሁን ገና ቀይ መስመር አለፍሽ። ዝግልኝ እንዴት ሆነልህ?
ማድነቹ የተላኩበት ሰነድ ነው። በተለመደው መንገድ ነው የተዘጋጁ ጋሽ። ችግር አለ እንዴ ጋሽ? ከችግር መቼ ርቅ ያቃለ? የልጅ አብዲ ጉዳይ በጣም ያሳሰበኝ ነው። ባስቸኳይ ወደ ውጭ ሀገር መሄድ አለበት። እዚህ ያለ ካልታረመ ዱርዬነቱን እዛ ሄዶ እንዳያብሰው ነው እንዴ? ከእናቱ መራቅ አለበት። እሷ ነች ሽሩሩ እያለች ያበላሸችው። አሁን ወደ ውጭ ሀገር ሲሄድ እሱ ውጭ ሀገር የሚኖርበት ሁኔታ አመቻችቼ መምጣት አለብኝ። አንተ እስከዛ ከቤት አትጥፋ፣ እየሄድክ ጠይቃቸው። እዚህ ምን ታደርጋለህ? ይሄ እኮ የሴቶች መጸዳጃ ቤት ነው። አውቃለሁ። እና አንቺ ምን አገባሽ? ይሄ ምን ይመስላል? ሲያስጠላ። እንዴት ዋልክ? ውሎ ጥሩ ነበር? ምን ይሆናል? አብዲስ ካሁን ሰዓት ድረስ አልገባም አይደል? አሁን ደውሎልኝ ነበር፣ እየመጣው ነው ብሎኛል። ሌንሳ፣ ለምንድን ነው የምትዋሽለት? ለምንድን ነው ይሄ ልጅ እንደ እድሜው እንዲያስብ ማታደርጊው? የእሱ ኩዮች ታምር ይሰራሉ፣ እሱ በየመጠጥ ቤቱ ሴት ያባራል። እሱን እንኳን ተው። ስንት ጊዜ ነው የትውልድ ቦታውን እንዲያይ ብዬ የጨቀጨኩ? እንደሱማ አይሆንም። ወደዛማ እግሩ ነው ያነሳ እኮ። ለምን? ያ ሀገር ለእሱ ስለማይሆን አገር ልኬው ገላገለዋለሁ። ጭቅጭቅ አልፈልግም። ሄሎ ሄሎ አብዲ። ወይዬ እማዬ። አባትህ ቤት መጥቷል። አሁኑኑ ቶሎ ና አብዲ። ኧረ እባክሽ መጣሁ። በቃ አሁኑኑ ቶሎ ና። አሁኑኑ መጣሁ መጣሁ። ይኸው ልወጣ ነው። እሺ ሳምሪ። አይ ማይ መቆየት ይል ለአጭር ጊዜ ነው የምሄደው። ይህ ነገር እንዴት ነው በየጊዜው ተነስተው ውጪ ልሄድ ነው ማለት? ምን ማለት ነበረብኝ? እኔ እኮ ባለቤት ነኝ። የት እንደምትሄድ ለምን እንደምትሄድ የማወቅ መብት አለኝ። ብታውቂ ምን ይጠቅምሻል? ምንስ ልታደርጊ? ምንም ባላደርግም የባለቤቴ መሄጃ የማወቅ መብት አለኝ። የኔ መሄድ አዲስ አይደለም። እንዲህ የሚያነጫነጭሽ አብዲ ውጭ ሀገር ይሄዳል ስላልኩሽ። መሄዱ አይቀርም፣ ይሄዳል። የትምህርት ማስረጃውን አዘጋጅልኝ፣ ይዤለት እሄዳለሁ። የእሱን ፈቃድ መጠየቅ አይጠበቅብንም? ምን ብለን ነው የምንጠይቀው? ከትምህርትና ከመንዘላዘል የቱ ይሻላል ብለን ነው የምናማርጠው?
አሁንማ የኦሮሚያ መሬት እህል ከመስጠት ለእንስሳት ተስማሚ ከመሆን በዘለለ የማዕድናት መገኛ ሆናለች። ቆይ እናንተ ሰዎች ስነ ስርዓት የላችሁም እንዴ? አቺ ለንግግርሽ ስነ ስርዓት ኑሪ። ባይኖረኝስ? እንዴት ነው የሚያደርግሽ? አንቺ እንደዚህ ነው ማናገራችሁ? አንቺ እዚህ ውስጥ እንዳትገቢ። እስኪ ምንድነው? ጉሩዬ ምን ንግር ጣላችሁ? ታያት ለምኝ። እስኪ ዝም በይ። ቆይ ማን ነኝ ብለህ ነው የምታስበው? ልጅሽን በል። ውይ ጉሩ፣ ታያት ለምኝ። የፈለከውን ጠይቀኝ። እንደው ባንድ ልጅ አትምጣ። ቆይ ማን ነኝ? ጉሩ ስሞት። እናቴ ልቀቃት! እናቴ ልቀቃት! እናቴ እንዳዋት ጉሩ ያው ስሚ፣ ልጄን ያው እከተልሃለሁ ብለሽ ብታስቢ አንቺንም ልጅሽንም ጸጥ ነው ማረግ። ገብቶሻል? ዝጊ አስኮና። እንዴት ዋልክ? ትናንት ስለደረሰብን ውርደት ላወራ ብዬ ነው የመጣሁት። ስለምን ውርደት ነው የምታወራኝ? የዱሬቲን ውድድር በቴሌቪዥን ለማየት ታደሜ ነበር። ገና ትናንት? እኔ እኮ ውድድሩ ላይ ያየሁ መስሎኝ ነበረ። ነበርኩ። መቅደም ያለበት የጸጥታ ጉዳይ ስለሆነ ትኩረቴን እዛ ላይ ስላደረግኩ ነው። ትኩረት ምናልባት ውድድሩ ላይ ስለነበረ ይሆናል። ምንድን ነው ታዲያ ውርደታችን? ውርደታችንማ ባዶ ስቴዲየም ላይ እግር ኳስ እንደመጫወት ማለት ነው። የታዳሚዎች አለመምጣት ታዲያ እንዴት የኛ ውርደት ሊሆን ይችላል? ይችላል። ከዚህ በፊት የነበሩትን ውድድሮች ለማመሳከር ሞክሬ ነበር። በፎቶ በጣም ብዙ ታዳሚዎች ነበሩ። ቢያንስ ስለ 5000 ሰው የሚሆን ጥሪ ካርድ ደርሷል። እኛም በዛ ልክ ነበር ጠበቃ ስናደርግ ነበር። ግን 50 ሰው የሚሆን እንኳን አልመጣም። ይሄ ደግሞ እኛ ላዘጋጀነው ትልቅ ውርደት ነው። ጠሪ አክባሪ ነው ብለን አክብረን ጠርተናቸዋል። ውርደታሞቹ እነሱ ናቸው።
ግን ለምን አልመጡም ብለ መጠየቅ የለብንም? እያንዳንዱን ቤታቸው ድረስ ሄደን ለምን ቀራችሁ ብለን እንጠይቃቸው? ይህንን ነው የምትለኝ? እኔ ለማንኛውም አስቸኳይ ስብሰባ አለብኝ። ለማንኛውም እኔ ይህንን እንደ ቀልድ ማየው አይመስለኝም። እዚህ ስላመጣኸኝ የምፈራ መስሎ ከሆነ ተሳስተሃል። አንቺ ስርዓት ይዘሽ አናግሪኝ። ባላወራውስ ምን ታመጣላችሁ? ንገረኝ፣ ምን ታደርገኛለህ? ይህን ድፍረትሽን ነው የምወድልሽ። የእኔ ድፍረት ከእውነተኛ ማንነት የመጣ ነው። ምን እያልሽ ነው? ማን ነው የውሸት ማንነት ያለው? በየጊዜው እዚህ እየጎተታችሁ የምታመጡኝ ነገር ሰልችቶኛል። አንድ ቁርጥ ያለ ነገር እንድንወስን እንፈልጋለሁ። መፍትሄው አንድና አንድ ብቻ ነው። ምንድን ነው መፍትሄው? እኔን ማግባት። የማይሆን ነገር መዘላበድህን ተው። አሁን ከዚህ እንደወጣ ፍቀድልኝ። ለምንድን ነው የማይሆነው? አንተ እኮ ማለት ሀገር እየሸጥክ ያለ ሽፍታ ነህ። አንቺ ማናባሽ ስለሆንሽ ነው ቴሌቪዥን ላይ ወጥተሽ ስለ ማዕድን ቦታ አወራሽው። ቆይ ምንድን ነው አላማ? አላማዬማ አንቺን አግብቼ ሚስጥሬን ይዞ መኖር ነው። ምላስሽን መቆጣጠር የምችለው እንደዛ ሳረግ ብቻ ነው። እንግዲያውስ አንድ ነገር ልንገርህ። አንተ አይደለም ለእኔ ባለቤትነት ለዚህ መንደር ነዋሪነት የምትመጥን አይነት ሰው አይደለም። ጥሩ፣ እንደዛ ከሆነ ይለይልናል። ጥያቄን እስክትመልሽልኝ ድረስ ከዚህ ንቅንቅ በቲ። ምን ለማድረግ እየሞከርክ ነው? ኦፕሽን ዘኪ ባለፈው ስለዚህ ልጅ ምን ነበር ያልከኝ? እቺ ዶሮ መብረር ሳትጀምር አትቀርም። አሃ ዛ ከተማ ያለው አብዲ ጋር ልቡ አሸፍቶ ከሆነ የሷንም የሱንም ልብ ነው ዘረግፍላቸው። ለማንኛውም የሆነ ቦታ ደርሼ እመጣለሁ። በደንብ ጠብቁ። ይሄ ሰውዬ ግን ለምንድን ነው አግቢኝ ምናምን የሚላት? እኔ ሀሳቡ ምንም አላማረኝ። ቆይ አንተ ከመቼ ጀምሮ ነው የጉሩሙን ሀሳብ መቃወም የጀመርከው? እየተቃወምኩ አይደለም፣ እኔ እውነቱን የተናገርኩት። Thank you.
አንቺ ሳምሪ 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 አንቺ ሳምሪ ምንድን ነው? ቶ መድኃኒት ወስድበት ይሻለኛል። ኦኬ። ረቆይ በመጠጥ ክላሽ አረግብሽ መድኃኒትና መጠጥ ምን?
ጉርሙ አትነት ጋሪ የኔና አንቺ ባልና ሚስትነት ይረጋጋታል። ምን ለማድረግ እየሞከርክ ነው ጉርሙ? እከንሽ አለው